ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው HTML ሄዲንጎችን ይሆናል። እነዚህ ሄዲንግ የሚባሉ ነገሮች የሚያገለግሉን ያው አንድ ጽሁፍ ምናምን በምንጽፍበት ጊዜ አርዕስት ምናምን ያስፈልገዋልና እንደዛ ጎላ ያሉ አርዕስቶችን ለማስገባት ስንፈልግ HTML እንደ ኤሌመንት ወይም እንደ ታግ አሉትና ስንት ናቸው እንዲሁም ምን ይመስላሉ የሚለውን የምናይበት ይሆናል። እሱን ለማድረግ እንደተለመደው ኖትፓድ ++አችንን እንክፈትና ፔጅ ስትራክቸራችንን እናዘጋጅ። መጀመሪያ ይሄን ነገር ሴቭ አስ እንበለው። ያው የተለመደ ነገር ነው። በኋላ ወደፊት እያዘጋጀው ጠብቃችኋለሁ። እዚህ ጋር ምን ልበለው headings.html ልላላችሁ ዘን ሴቭ ልበለው። እቺ ነገር ሳይዟል አስተካክላት እዛ አካባቢ ላድርግ። በጣም ጥሩ። እዚህ ጋር ምን ያለው ዶክ ታይፕ ላለው HTML ላለው ይሄንን ዘጋለው። ከዛ HTML የሚለው አባቱ ይቀጥላል ይዘጋል። እሱ ደግሞ HTML ከዛ ሄድ አለ እሱም እንደዚሁ ተከፍቶ ይዘጋል ዘጋው። ከዛ በኋላ ቦዲ ነው የመጨረሻው። ይሄና ቦዲ ኢንተር ልበልና ልዝጋ ማለት ነው እዚች ጋር። በጣም ጥሩ። እዚህ ጋር ለፔጁ ታይትል ነገር ልስጠው። ታይትሉን ምን ላድርገው? ታይትል ልበልና መጀመሪያ ይሄንን ከፍቼ ልዝጋ። ታይትል HTML headings ልበለው። HTML headings ልበለው። ሴቭ አድርጌ HTML ፋይሏን ልክፈታትና ምን እንደሚፈጠር በቀጥታ headings ትላለች። ይሄው ኦፕን። ይሄንን ላጥፋው። ይሄኛውን ክሎዝ ልበል። በጣም ጥሩ። እንግዲህ በመግቢያ ላይ እንደገለጽኩት እነዚህ ሄዲንጎች ጎላ ያሉ የጽሁፍ አይነቶች ናቸውና HTML ደግሞ 6 የእነዚህ አይነቶች አዘጋጅቶልናል። እያንዳንዳቸው በሳይዝ ነው እየቀነሱ የሚመጡት ወይንም የሚለያዩት ማለት ነው። ዲቪዥናቸው 6 የሆኑበት ምክንያት ስለዚህ 6ቱንም በአንዴ ልጻፍና ቱቶሪያሉን ባጭሩ ማጠቃለል እንችላለን። እነዚህን ሄደሮች ለማስገባት ሲምፕሊ ምንድነው የምናደርገው? H1 እንላለን። ለትልቁ ጎላ ላለው ማለት ነው እንከፍታለን። ከዛ መልሰን እንዘጋለን። ከዛ እዚህ ጋር የምንፈልገውን ነገር እንደ ሄደር የምንጠቀመው መጻፍ ነው ማለት ነው። ለምሳሌ ምን ልበለው? this is header 1 ልበለው። በቃ ይበቃል። ይሄንን ካልኩት ይሄንን ኮፒ ያደረኩኝ 6 ልጻፈውና እዚሁ ላይ ማየት እንችላለን። ፔስት 6 ሞላ። 6 ሞላ ይኛል። ይሄኛው header 2 ልበለው። ይሄኛው 3 ልበለው። ይሄኛው 4 ይሄኛው 5 ይሄኛው 6 ልበል። አሁን ፓራሌሊ ይሄ H1 የሚለውንም ማስተካከል አለብን ማለት ነው። ስለዚህ ይሄኛውን 2 ቀጣዩንም ደግሞ እዚሁ ላይ እየጨረስኩልኝ 2 ልበለው። ከዛ ቀጣዩን ደግሞ 3 ይችኛውንም 3 ፈጠን ልበል። 4 እዚች ጋር ይችኛውንም 4 ማለት አለብኝ። ይሄኛውን 5 እዚሁ ጋርም መዝጋውን 5 ተመሳሳይ መሆን አለበት። ስታርት ታጉና ኤንድ ታጉ 5 ኮነ 5 6 ኮነ 6 ሌላም ኮነ እንደዛው ማለት ነው። ይሄንን 6 ቤት ጨረስኩ ማለት ነው። 6ቱም ሄደር አይነቶች ይሄንን ይመስላሉ። ስለዚህ ጋር ሴቭ አድርገን ሪፍሬሽ ብናደርገው ምንድነው የሚመጣው? ሪፍሬሽ አድርገው ይሄን እንደምታዩት ነው። H1 ከሁሉም ጎላ ይላል። ከዛ H2 ትንሽ አነስ ይያለ ምናምን እየተከታተለ ሳይዙ እያነሰ ይሄዳል ማለት ነው። ለዋና ቶፒክ ምናምን ያው ሄደር 1 ተጠቃማላችሁ። ለሰብ ቶፒክ ደግሞ ሄደር 2ንም ሌሎችንም ይያለ እንደዚህ አይነት ተዋረዱን ተከትላችሁ እሱ ያዘጋጀላችሁ አለ ማለት ነው። HTML እነዚህ መጠቀም ትችላላችሁ ማለት ነው። ይሄ አክቹአሊ ባይ ዲፎልት ያለው የሄደሮቹ የፎንት ሳይዝ መጠን ምናምን ነው እንጂ በስታይል ምናምን አትሪቢዩት አንዱ ከሌላው እንዲበልጥ ማድረግ እንችላለን። ለምሳሌ እዚህ ጋር ገባ ብዬ ማን ላድርገው? አሁን ሄደር 6 አለ አይደለ? ይሄንን ስታይል ብዬ ስታይል ካልኩ በኋላ በኮቴሽን ውስጥ አሁን ፎንት ሳይዝ ብዬ ላተልቀው እችላለሁ። ከሄደር 1 ራሱ እንዲበልጠው ላደርግ እችላለሁ። ለምሳሌ 50 ፒክስል ልበለው እስቲ። ሴቭ አድርጌ ሪፍሬሽ አድርገው this is header 6 ይላል። በጣም ትልቅ ሆኗል ከሄደር 1 ራሱና እንደዚህ ከተነካካ ያላቸው ይሄ ሄደር 1 ከሁሉም ትልቅ የመሆን ምናምን ነገር ይቀራል። ግን ምንም ሳንነካ ባይ ዲፎልት ሄደር 1 እስከ ሄደር 6 ያለ ምንም ስታይል ሳንጨማምር ከተጠቀምንባቸው ትልቁ ሄደር 1 ነው ማለት ነው። እና HTML ሄዲንጎች ይሄንን ይመስላሉ። በጣም ቀላል ሐሳብ ነው። ስለተከታተላችሁ በጣም ነው የማመሰግነው።